በሰማይ ንግስት በምድርም ንግስት ስምሽ የተመሰገነ ይሁን የተጉ ሊቃነ መላእክት ስማቸው የተመሰገነ ይሁን አሜን እንደምን ሰነበታችሁ አባቶቼ እናቶቼ ወንድሞቼ እህቶቼ እንዲሁም ልጆቼ ዛሬ በሚያስጨንቅ በሚያውቅ እጅግ በሚከብድ ፈተና ጅማሮ ውስጥ ደርሰናል። የእግዚአብሔር ቤተሰቦች መቼም እግዚአብሔር ቢታገስ እግዚአብሔር በዝምታ ቢሸከመን የዘመናትና የብዙ ዓመታት ትግስቱ ፍቅሩ ሁላችንንም ከምናጠፋው ጥፋት በምህረት መመልከቱ ሁሌ የምናየው የለመድነው ነው። ይህ ልማዳችን ይህ የምናየው ሁሌ ዘወትር ስራው እኛን ቶሎ ተቆጥቶ በማለመጉዳቱ እጅግ ሰውን ስለሚወድ በመታገሱ ዛሬ መከራ፣ ረሃብ፣ በሽታ፣ ጦርነት ሁሉ እየወረዱበት የተፈጥሮ አደጋ ሁሉ በላዩ ላይ እየወደቀበት ይህንን እያየ የማይመለስ የማይጸጸት እንዳውም ወደ ከፋ ጥፋት የሚንደረደር ትውልድ እያየን ነው። በሀገራችንም ይኸው እንደምታዩት የክፋቱ ርቀት፣ የጥፋቱ ብዛት፣ የከሃዲውም ብዛትና መጠን ምድሪቱን በሙሉ ሸፍኗል። መልካም ሰው የእግዚአብሔር ሰው ለማግኘት እጅግ ከባድ ነው። በምን መልክ ታገኙታላችሁ? አንድ ስርቻ ውስጥ እንኳ ተወጥፎ ቢኖር መከራ ስቅሉን ነው የሚያየው። ገዢው፣ አስተዳዳሪው፣ ባለስራው፣ ባለሀብቱ፣ ጦሩ፣ ወታደሩ፣ ደህንነቱ፣ ፖሊሱ፣ ምኑም ሁሉም ዲያብሎስ ያሰማራቸው በሱ ተኮትኩተው ያደጉ አብዛኛዎቹ ጣም በጣት ከሚቆጠሩት በስተቀር ለጥፋት የተሰማሩ ናቸው። ስለዚህ ወገኖቼ ሰዓቱ የፍርድ ሰዓት ነው። በኢትዮጵያ ዓለም ብርሃን እንደሰማችሁት ለረጅም ጊዜ እንደተከታተላችሁት ሰዓቱ የፍርድ ሰዓት ነው። ስለዚህ በዚህ የፍርድ ሰዓት ገና ወደ ጥፋቱ ጅማሬ መጣን እንጂ ወደ ጠረጋው ምልክቶች መጣን እንጂ ወደ ዋናው ተግባር ወደ ዋናው ብርቱና አስደንጋጭ እርምጃ ገና አልገባንም። ይህ ደግሞ እጅግ ከባድ እንደሚሆን እንድትረዱልኝ እፈልጋለሁ። የዛሬው መግለጫችን ዓላማው ኢትዮጵያ የዓለም ብርሃን መልእክታት በስላሴ ፈቃድ ወደ ሕዝብ አዳም ሁሉ እንዲደርስ ማድረግ የተጀመረው የዛሬ 15 ዓመት ህዳር 7 ቀን 1998 ዓመተ ምህረት ነበር። ዛሬ ደግሞ ወደ 16 ዓመቱ የመሸጋገሪያ ጉዞ
የጀመረበትን ወቅት ለማሰብና በታላቅ ፈተናና ውጊያ የተጓዝነውን የ15 ዓመት ጉዞ ለመዘከር ብለን የወጣ መግለጫ ነው። ወገኖች፣ የሉል ቤተሰቦች፣ የመጀመሪያው መልእክት ዳር 1998 ዓመተ ምህረት ሲወጣ በእጅ ጽሑፍ ነበር የተዘጋጀው። መልእክቱ ለሕዝብ ማድረስ ገና ሀ ብለን የጀመርንበትና በምን መልኩ ማድረስ እንደሚገባን በቅጡ ያልተገነዘብንበት ወቅትም ነበር። ሆኖም የሁሉም ነገር መሪና አስተማሪ እግዚአብሔር መንፈስ ቅዱስ ነበርና ሀ ብለን የጀመርነውን የመልእክት ማድረስ ተግባር በወቅቱ ባለን አቅም ተወጥተናል። ለዋና ዋና የውጭ መንግስታት፣ በተለይም ሀያላን ለሚሉ በዚህ በሀገራችን ባለው ኤምባሲዎቻቸው በኩል በአደራ ፖስታ በደረሰኝ ለማድረስ ተችሏል። ወገኖቼ፣ የመጀመሪያው መልእክት ሲደርሳቸው እድሉ ያገኙ መንግስታትም ድርጅቶችም ግለሰቦችም ብዙዎችም ያልሳቀ ያልተሳለቀ የለም። የማን ነው እብድ ደሞ ይህንን ጽፎ የሚበትን? አይጉድ ስንት አእምሮን የሳተ ሰው እናያለን እየተባለ እንኳን ሊያነቡት ገና ከጅምሩ እየተጠየፉ ወደ የቅርጫት ወደ ያገኙበት ወርውረውታል። ብዙዎቹም ምን እንዳደረጉት የራሳቸው ሊና ያውቃል። ያንን በእጅ የተጻፈ ጽሑፍ መልእክት ዛሬ በእጁ ላይ ያለ ሰው እንደ ሰነድ ካስቀመጠው እኔ ያንን ሰው እጅግ አከብረዋለሁ። ለማንኛውም እነሱ ይህን ይበሉ እንጂ እኔ በህሊናዬ እርካታን አግኝቻለሁ። ምክንያቱም ያስጨነቀኝን ገና ትእዛዝ ተቀብሎ ወደ ህዝብ መላክን ያልጀመርኩ በመሆኔ በጣም ህሊናዬን ያወከኝና በብርቱ ከእግዚአብሔር ጋር ወደ ክርክር እንድገባ ያደረገኝ ትእዛዝ ነበር። በመሆኑም ግን ያው የእግዚአብሔር ፈቃድ ነውና አይቀርምና ተሸንፌ በእግዚአብሔር ፈቃድ ተጉዤ መልእክቱን ለማድረስ ችያለሁ። ያ ደግሞ በእግዚአብሔር ኃይል የሆነ ስለሆነ እግዚአብሔርን ዛሬ ላይ ቆሜ አብዝቼ አመሰግነዋለሁ። ያኔ 15 ዓመት ሙሉ የተከናወነውን የማይበት አይን አልነበረኝምና የተከናወነ የመጣውን ሁሉ ስመለከተው ዛሬ ላይ በምን አይነት መልክ እግዚአብሔር ስራውን እንደሚያከናውን ለኔ እጅግ ብዙ ያስተማረኝና አስደናቂ ስራውን ሁሉ በማስተዋል እረዳ ዘንድ ትምህርትን ሰጥቶኛል። ስሙ ይባረክ፣ በሰማይም ክብር ለሱ ይሁን፣ በምድርም ፈቃዱ ይሁን። ከዘላለም እስከ ዘላለም ለሱ ስምና ክብር ይሁን። ከሁለት ዓመት በኋላ
جنبوت 27 2000 ዓመተ ምህረት ሁለተኛው መልእክት በአማርኛም በእንግሊዘኛም ወጣ። ይህንን መልእክት ለመንግስታትም ለግልም ለድርጅትም ለሚዲያም በአግባቡ ለማድረስ ሞክር ያለው በዚህ መልእክት የወጣውን ከሉል የተወሰነውን የፍርድ ቃል በሚገባ ተገልጾበታል። ግን ማንም አላዳመጠም። መሪዎች ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን መንግስታት፣ ድርጅቶች፣ ጋዜጦች፣ ሚዲያዎች እንዲሁም ዛሬ የኛን እምነት ሲያጠፉና ሲያፈርሱ የሚውሉ መናፍቆች፣ ካቶሊኮች ሁሉም ደርሷቸው አልሰሙም፣ አልደነገጡም፣ ለንስሐም አልበቁም። እንዳውም በጥፋታቸው በክፋታቸው እየጨመሩ ሄዱ። እስላሙም እንዲሁ ደርሶታል። የአረብ ሀገራት ደርሷቸዋል። እና እንደ እስላሞችም በእጃቸው ገብቶ ሌላውን በወሬ ሰምቶት ሁሉም እየሳቁና እያላገጡ አሳልፈውታል። የእግዚአብሔርን እውነት፣ የእግዚአብሔርን ቃል፣ የእግዚአብሔርን የፍርድ መጪ ክንዋኔ እየሰሙ እያፌዙ እያላገጡ አሳልፈውታል። ምክንያቱም እነሱ እግዚአብሔር ይናገር ዘንድ የሚጠብቁት ከራሳቸው ከሼካቸው ካቶሊኩም ከጳጳሳቸው ከፖፑ መናፍቁም ደግሞ ፓስተር ምንትስ ነኝ ከሚል የኛውም ደግሞ እንዲሁ ከቤተ ክርስቲያን አናት ላይ ከጳጳሱ ወይም ደግሞ እንዲሁ ከሱሳቸው ከነሱ ስር ካሉት እንጂ ከሌላ ደካማ በየመንገዱ ከተጣለ ድሃ አንደበት እንዴት አድርገው ይሰሙታል? ነገስታትም በዚሁ ልክ ነው የሚመዝኑት። ምክንያቱም ሁሉም የዚህ ምድር ጥበብና እውቀት ያወራቸው ነበርና ነው። እውቀት፣ ጥበብ ዋናው እግዚአብሔርን እናገኘዋለን ብለው የሚፈልጉበት መነጽራቸውና መሳሪያቸው ስለሆነ ሊያገኙት አልቻሉም፣ አይችሉምም፣ አይሆንምም። እግዚአብሔር የሚገኘው በየዋህነት ቃሉን ሰምቶ በየዋህነት በቅንነት አምኖ በመቀበል ነው። የአብርሃምን ሥራ አስታውሱ ወገኖቼ። በዚህ መልእክት በመላው ዓለም ሕዝቦችና መንግሥታት አገሮች ዕጣ ፈንታ ተብራርቶ ባይገለጽም ከበድ ያለው መልእክት መልእክት 3 በመጋቢት 19/2001 ዓመተ ምሕረት ወጣ። በዚህ መልእክት በሁለተኛው የተጠቀሰው ጥቅል መልእክት ቢሆንም የመላው ዓለም ሕዝቦችና መንግሥታት አገር ሕዝቦች የአዳም ዘር በሙሉ ጣፈንታ ተብራርቶ በሁለቱም ቀደምት መልእክቶች የተጠቀሰው የልዑል የፍርድ ቃል ወደ አፈጻጸም መሸጋገሩን የሚገልጽ መልእክት በተብራራ ሁኔታ በ95 ገጽ ተጽፎ ቀረበ። እንደ ሁለተኛውም እንደ አንደኛው መልእክት ለመንግስታት በወቅቱ የአገራችን መሪ ለነበረው አቶ መለስ ዜናዊ፣ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን፣ ለሁሉም ሰው
ባለው አቅም ባለን አቅም ለማሰራጨት ሞክር ያለው። ሶስተኛው መልእክት መልእክት አንድንም መልእክት ሁለትንም ጨምሮ ያያዘ ነበር። አራተኛው መልእክት በካቲት 1 2002 ዓመተ ምህረት ይወጣ ሲሆን በዚህ መልእክት ለሶስት ጊዜ ለመለስ ዜናዊ በቀጥታ የተላኩ ሶስት ደብዳቤዎች በስድስት ገጽ የተያዙበት ሲሆን ሌላው መልእክት ደግሞ 9 ገጽ ብቻ የያዘ ነበር። በዚህ መልእክት አቶ መለስ ዜናዊ የተሰጣቸውን እድልና ባይፈጽሙ ሞት እንደሚከድናቸው ተመክረው ነበር። አልሰሙ። ፓትርያርኩም እንዲሁ ነፍሳቸው ትድን ዘንድ በስጋቸው ለዲያብሎስ ተላልፈው ተሰጥተውበታል። ሁለቱም የእግዚአብሔርን ፍርድ ሊያመልጡ አልቻሉም። ያው እንደሰማችሁት እንዳያችሁት የማይሰማ የማይለማ ቅጣቱ ሞት ነውና በሞት ተከደኑ። ወገኖቼ እግዚአብሔርን የናቀ ትእዛዙን ያቃለለ ፍርዱንም የጠላ በየዘመኑ ምን ዋጋ እየከፈለ እንዳለፈ ማስተዋል በተገባ ነበር። ዛሬ ዘመነ ባቢሎን፣ ዘመነ ፈርዖን፣ ዘመነ አስቴክስ፣ ዘመነ የቻይና ነገስታት ወዘተ ብዙ ታሪክ የሚጠቅሳቸው ታላላቅ መንግስታት ሁሉም የሉም። መሬት እየተቆፈረ ስለ ታሪካቸው ለማወቅ ይደከማል። እግዚአብሔር በፊቱ እንዴት እንደተመላለሱ እንዴትስ እንደታገሳቸው በስተመጨረሻም በፍርድ እንዳካተታቸው ዘወትር የምትሰሙት እውነት ነው። ብዙ የዘመናችንን ሰዎች ስትመለከቱ በዚህ ምድር ዘላለም የሚኖሩ እንጂ ከ80 በማይዘልቅ እድሜያቸው የሚካተቱ አይመስሉ። ብቻ ገንዘብ መሰብሰብ፣ ድንጋይ መኮልኮል፣ እረፍት አጥተው ለስጋው መጋለብ ይጀምሩታል። ባጭር ይመሻል ይሄዳሉ። እውነቱ ይህ ነው። እናንተ ራሳችሁም የምትመሰክሩት ነው። አምስተኛው መልእክት የአዳም ዘር በሙሉ ዛሬም ጆሮህን ክፈት፣ አድምጥ፣ አስተውልም፣ ስማም፣ እጅግ የከበደው ጥፋት መጥቶልሃልና ይላል ገና በመግቢያው። ይህ መልእክት መስከረም 21 2004 ዓ ም የወጣ ሲሆን በመልእክት 3 የተጠቀሰው የአንደኛ ደረጃው ቅጣት ወደ ሁለተኛ ደረጃ የሚያድግ መሆኑን የሚያረጋግጥ ነበር። ሰው ግን አልደነገጠም። ምን አይነት መንፈስ ተብትቦ እንደያዘው እጅግ እጅግ የሚገርም ነውና ከበፊቱ በተሻለም ይህ መልእክት ቢሰራጭም ሰው ሊሰማ አልቻለም። ይህ ሁሉ የሆነ ማንም አልሰማም፣ ማንም አይሰማም። እኛም ተስፋ ሳንቆርጥ ልዑልና ድንግል እንዳበረቱን መጠን ከመጮህ አልታቀብንም ነበር። ስድስተኛው መልእክት ይህ መልእክት አዋጅ ነጋሪ ነበር። አዋጁም ኢትዮጵያ ሀገራችን ወደ ትንሣኤው ዘመን ለመሻገር የሽግግር ጊዜ ሕግጋተ ሥላሴና በትንሣኤው ዘመን የምትተዳደርበት ዓለምም በሙሉ በብርሃናዊ አገዛዟ የሚያርፍበት ቋሚው ሕግጋተ ሥላሴ የታወጀበት ነበር። አለ ጊዜው መገለጥ ስለማይችል
يتزجاجم هونونا لتنسعو لمي بقوت لمي درسوت زيها بهير لود دا وغنوج يهمي قلس مهونون بمهرقاقت باسرازت اين عارات ولت شي سابات تانا تمرت تقلس عند سابات تانيا ملكتم لتقوطروت في قبال يهو هقاقات سلاسي مالتم سمنتنيو ملكت يملكت بتاساسا عند ولت شي عصر عند ما تمرت وطا በስፋትም በብዛትም በውጭ ሀገርም በሀገራችንም ተሰራጭቷል ገዢዎቻችንም በቀጥታ ደርሷቸዋል ከስምንተኛው መልእክት በኋላ ሶስት ደብዳቤዎች ወጥተዋል ቁጥር የጨበጡ በኢትዮጵያ የዓለም ብርሃናዊ መንግስት ቁጥር ጨብጠው የወጡት ደብዳቤዎች አንደኛ ለታላላቅ መንግስታት በእንግሊዘኛ የተጻፈ ሲሆን ሁለተኛ ለጊዜው የአገራችን መንግስትም እንዲሁ በአማርኛ ቁጥር ጨብጦ በጠቅላይ ሚኒስቴር ቢሮ እንዲደርስ ተደርጓል። ሶስተኛው ለቤተ ክህነት የተጻፈ እንዲሁ በዋናው ቢሮአቸው እንዲደርስ ተደርጓል። እንግዲህ ከዚህ ውጪ በራእየ ዮሐንስ 20 ቻናል በተከታታይ የወጡትን መልእክቶች በሙሉ በኦዲዮና በፒዲኤፍ ተዘጋጅቶ በመላው ዓለም የተበተነ ሲሆን በመላው ዓለም በብዙ ቋንቋ ተተርጉሞ ያዳም ዘር ሁሉ ሰምቶታል። በዚህ ተግባር ወገኖቼ እግዚአብሔር አገልጋዮች የድንግል ልጆች ለዚህ ሁሉ ጥይት በመላው ዓለም ያሉ የኢትዮጵያ ዓለም ብርሃን ቤተሰቦች በአገር ውስጥም ያሉ ያደረጉት ጥረት እጅግ ታላቅ ነበር። እኔንም በመጪውም ዘመን የሚያስደምመኝ የሚያስደንቀኝንም ሥራ የሰሩ ብዙዎች አሉ። ከኔ በውቀታቸውም በጥረታቸው ማደንቃቸው ብዙ አባቶች ወንድሞች ያሉ እኔም ቀድመው ብዙ ጥረት ያደረጉ ብዙ ዋጋ የከፈሉ የታሰሩ የተቀጠቀጡ የተሰደዱት በእውነቱ በልቤ ከልብ ወዳቸውና ማከብራቸው አባ ማየሱስን ማሰብ እነቴን ያስደንቀኛል ጥረታቸው ሁሉ ያስገርመኛል። እግዚአብሔር እንዲህ አይነት ባሮች አሉት። እንዲሁም ወንድማችን ተክለ ኪዳን ባለው አቅምና ዕውቀት እግዚአብሔር በሰጠው ባስጨበጠው እውነት ተመስርቶ እውነቱን ለመግለጥ በተከታታይ በመጽሐፍ አከል መልእክቶቹን ያብራራ ለራሱም እግዚአብሔር በልቡና ያሰፈረለትን እውነት ለህዝብ እየገለጠ በይፋ የደከመ ሌላው የእግዚአብሔር ባሪያ ነበር። ይህንንም ወንድማችንን እግዚአብሔር የባረከው ነውና እኔም ከልቤ የምወደው የእግዚአብሔር ባሪያ ነው። በመሆኑም ይሁሉ ሲሆን ሌሎችም እንዲሁ ደሞ ብዙም ወልተው ባናያቸው በከፍተኛ ደረጃ ባላቸው አቅም እንደ ተሰጣቸው ጸጋ ህዝብን ለመመለስ ወደ ኢትዮጵያ የዓለም ብርሃንነት ወደ ትንሣኤዋ ዘመን ይደርሱ ይሸጋገሩ ዘንድ ለማስተማር ለመውቀስ ለመምከር ያልደከሙ አልነበሩም። እጅጎቹ የሚበዙት በጸሎትና በጾም ወደ እግዚአብሔር በመጮህ ታላቅ ዋጋ ከፍለዋል።
እንደ አቅማቸው የተነፈሱም አሉ የተናገሩም አሉ የመከሩም አሉ በተጋድሏቸው በሰውር ተጋድሏቸው ደግሞ እጅግ የበረቶች ትልቅ ዋጋ የከፈሉትን ልናስባቸው ይገባል ዛሬ እነሱንም እንዘክራቸዋለን ምክንያቱም እኛ ራሳችን ከነሱ የበቀልን የነሱ ፍሬዎችም ነንና ነው እግዚአብሔር አምድ ያደረጋቸው የባረካቸው የወደዳቸው ታላላቅ አባቶቻችን በረሃብ በችግር በስደት በማጣት በእንክርት በውርደትና በጭንቀት ታላላቅ ፈተናዎችን አሳልፈው ዛሬም እያሳለፉ ሰው እጅግ በሚጸየፈው ይሆናል ብሎ በማይገምተው ስፍራ ላይ ሁሉ ወድቀው ለእግዚአብሔር እውነት እየተጉ ያሉ አሉ። እግዚአብሔር እነሱም ባይሰጠን እግዚአብሔር እነሱም ባቆምልን እግዚአብሔር እነሱም በፊቱ በጸሎት በጾም በትጋታቸው ባቆምልን በእኛ ሥራ በእኛ ምግባር ዛሬ የለንም ነበር ዛሬ አቧራ ነበር። እግዚአብሔር ዛሬም ነገም ጸጋውን ያብዛላቸው። ኢትዮጵያ ዓለም ብርሃን ነዚህን እንደ ከዋክብት ሁሉ የሚያበሩትን አቅፋ ነገ በኢትዮጵያ ምድር እንደ ፀሐይ ያበራች ምድርን ሁሉ በብርሃኗ የምትከድን ባገዛዟ እውነትንና ፍትህን ፍርድን የምታጸና እንደምትሆን ዛሬም ይህንን 15ኛ ዓመታችንን እየዘከርን አበክረን አጽንተን ባጽንኦት ልንገልጽላችሁ እንወዳለን። የማይቀርም እውነት መሆኑን ልታውቁ ይገባል። ሀጆች የዚህ ዓለም ተሰናባቾችም ሰምታችሁ ሂዱ። መቼም በራሳችሁ ሥራ ድላችሁን አጨልማችኋልና የምትደርሱትም እግዚአብሔር ያጽናችሁ። የጀመራችሁትን የእምነት ጽናት የእምነት ጥንካሬ በእውነትና በመንፈስ ጸንታችሁ በመታመን ጉዟችሁን ቀጥሉ። አትታወኩ፣ አትረበሹ፣ አትጨነቁ። የሚጠብቃችሁ ኃያሉ እግዚአብሔር አንቀላፋም። በዙሪያችሁ በሳት አጥሮ ሳት የለበሱ መላእክትን በሙሉ አሰማርቶ ዓለምንም ቀዳዳ ዓለምንም እውቅታ ይጠብቃችኋል፣ ያጸናችኋል፣ ይባርካችኋል። እናንተን ለክፉ የሚመኙሉ በራሱ ላይ ፍርዱ ይፈጸማል። አንዳንድ ወገኖችን ደግሞ እግዚአብሔር በጣም ይወደዳቸውን በሰማዕትነት እንዲያልፉ ለክብር እንዲበቁ ያሸበረቁ የሕይወት አክሊል የተጎናጸፉ እንዲሆኑ አድርጓቸዋል። ወደፊትም ሊያደርጋቸው ይችላል ፈቃዱ በሆነ ሁሉ ላይ። እንግዲህ ወገኖቼ ከመልእክታቱም ከደብዳቤዎቹም ከመግለጫዎቹም በላይ እንዲሁ በዚሁ በራእይ ዮሐንስ ሃያ ትምህርትን ጨምረን የልዑልን እውነት በቃሉ መረዳት እንድታደርጉ ለማስተማር ጥረናል። ወደፊትም እንዲሁ በተገኘው መንገድ ሁሉ እንዲሁ ይቀጥላል። ልዑል ኃያሉ ጌታ መድኃኔ ዓለም አባታችን እስከፈቀደ ድረስ እግዚአብሔር ቤተሰቦችን በብርሃናዊ መንገድ ለመምራት ብዙ መግለጫዎች ወጥተው ዛሬ በብዙዎች ዘንድ የተሰሙ የተደመጡ እንደሚገኙ እዚህ ሰዓት ያደረሰን አምላክ በድል እዚህ እንዳደረሰን ልናውቅ ልንረዳ ይገባናል። ዛሬ 15 ዓመቱን ስናስ ምን ተከናወነ ምንስ ቀረ እንላለን።
ይሁንና ወገኖች ሁሉም ይከናወናል የልዑልም የድንግልም ሐሳብና ፈቃድ ነውና የሚያግደው ምድራዊ ኃይል የለም ዛሬ ብዙ ነገሮችን እያደመጥን ነው መታገስ ነው እኛ ከእውነት ይሆንን በብርሃን የምንመላለስ የእግዚአብሔር ቤተሰቦች ልንገረም አይገባም ይልቅስ ራሳችንን ከዚህ ዓለም ጉድፍ እየጠበቅን በመንፈሳዊ ተጋድሏችን ልንበረታ ይገባል ጊዜው ቅርብ ነውና ዛሬ ቅርብ ለመሆኑ እኛ መልእክት አድራሾች ሳንሆን ራሳችሁም ሰሚዎች የምትመሰክሩት የሆነ ነው ዓለም ምን ላይ እንዳለች እያየን ነው በሽታው ምን እየሰራ እንደሆነ እየተመለከትን ነው ረሃብ ጸንቷል ያንበጣ ወረራ እጅግ በርትቷል የህዝቦች ፍጅት ባስደንጋጭ ሁኔታ በርትቷል ሰላም የለም አሁን ደግሞ ጦርነት ተከስቷል የኑሮ ውድነት ሰውን በቁሙ ቅዠታም ለፍላፊ ሚጨብጦ ያጣ እብድ አስመስሎታል ጦርነት ደግሞ ምን እንደሚያስከትል ለመረዳት ወደ ኋላ መለስ ብላችሁ መልእክቶችን ተመልከቱ በተለይም ደብዳቤዎቹ ለዓለም ታላላቅ መንግስታት በእንግሊዘኛ ለቤተ ክህነትና ለቤተ መንግስቱም በአማርኛ የተጻፈውን በኦዲዮም በፒዲኤፍም ስላሉ አንብቡ አድምጡ የመድሃን ያለም ፍርድ ሁሉንም ያካትታቸዋልና ዓለምና ክፋቷ የጥፋቷ ተዋናዮች ሁሉ እንደ ጣ ክፍላቸው ይከናወናሉ ሉል እንደ እምነታችን እንደ ስራችን እንደ መጸጸታችን እየለካና እየሰፈረ በብርሃናዊ ቀን ፍርዱ ያካትታቸዋል ያካትተናል ወገኖቼ እግዚአብሔር ቤተሰቦች ብዙ የጦርነት የጥፋት የሰላም መጥፋት በሽታ ረሃብ የዘር ፍጅት ይከናወናል ገና ብርቱ ጠረጋ ይመጣል ወደ ትንሣኤውና ብርሃናዊ ዘመኑ ወደ ኢትዮጵያ ከፍታ ጉዞ የሚሸጋገሩ ተለይተው ይቀራሉ በተለያየ ቦታ በመላው ዓለም ተበትኖ ያለ የአዳም ዘር በሙሉ እንደ ሥራው ይለካል እንደ እምነቱና እንደ መጸጸቱ ምክራችንንም እንደ መስማቱ በልዑል ፍርድ ይጎበኛል ማንም ሆነ ማን መሪ ሆነ ተመሪ ጳጳስ ሆነ ካህን ሼክም ሆነ ምእመን አለቃ ምንዝር የጦር አለቃ ሆነ ሰራዊት ሁሉም ያዳም ዘር ይጎበኛል ወደ ኋላ ያለፉትን የአባቶችን ዘመን ማሰብ ተገቢ ነው አምላካቸው በመከራቸው በነገራቸው ተመክረው አክብረውና ወደው ታዘውት በዘመን ሁሉ ድል እየነሱ እድሜያቸውን የበረከት በበዛ እድሜ በፍቅር ተወደው ለእረፍት ተጠርተው በክብር ሄደዋል የታደሉት በፊቱ የታመኑ ጀግኖች ነበሩና ልዑልም ሁሌም ወዷቸዋል ባርኳቸዋል አስደስቷቸዋል ጠላታቸውን ጠርጎላቸዋል በወደደው ስፍራ ተክሏቸዋል ባስፈሪነታቸው በአዛብ ሁሉ ፊት በከፍታና በክብር መርቷቸዋል ዛሬም ይኸው ይፈጸማል የምታፌዙ የምታላግጡ ግን አታዩትም የሚያዩት ደግሞ የነዚህ ብሩካል ልጆች የነዚህ ባለቃል ኪዳን ልጆች ይናምነው በተስፋ የጸኑቱ ናቸው ባለመልክቶቹ ዛሬ በኢትዮጵያ ዓለም ብርሃን ቤተሰቡነት የታቀፉቱ በኢትዮጵያ ዓለም ብርሃን ወይ መርከብ የተሳፈሩቱ የተንጠለጠሉትም እንደው ምንዋንም ጨብጠው እንኳን ራሱ ያሉትም ሁሉ የሚያመልጡ እኮ ናቸው ያብየር ከዚህም ውጪ
በተለያየ ስፍራ የሰወራቸው ተስፋውን በትግስት የሚጠብቁ ሁሉ የሚያመልጡ ናቸው። ከክፋቱ ከጥፋቱ ከጠረጋው ከምኑ ከምኑ ሁሉ የሚያመልጡ ናቸው። ሰዓቱ ሁሉ የማይነካቸው ናቸው። እናንተ ብትንቋቸው እግዚአብሔር ይወዳቸዋል። እናንተ ብትጠሏቸው እሱ በፍቅር ይዟቸዋል። እናንተ ብታሳድዷቸው ድንግል በቅፏ ሰብስባቸዋለች። ከንቶች ምናምንቴዎች እግዚአብሔርን ንቃችሁ መድረሻችሁና ማረፊያችሁ እሳት ነው። በቁማችሁም እሳት ይበላችኋል። እንግዲህ የኢትዮጵያ ዓለም ብርሃን ቤተሰቦች በእናንተ በከንቶች የሚጨበጡ የሚዳሰሱ አይደሉም። በዛሬ 2015 ዓመት ጉዟችን ስንዘክር ልንማር የሚገባንን እየተማርን ከላያችን ያለውንም ነውርና ጉድለት እያረምን በመታመን ልንጓዝ ይገባናል። ወገኖቼ ምክሬ ለእናንተ ነው። ዛሬ የምታያቸው ክፉዎች፣ ዘረኞች፣ የፖለቲካው ቁማርተኞች፣ ደፋሮች፣ አታላዮች፣ የእምነት ነጋዴዎች፣ የዲያብሎስ አሽከሮችና ፈቃድ ፈጻሚዎች ከተወሰነችላቸው ዕድሜ አይዘሉም። ጽዋቸው ሲሞላ ያው የጠመቁት የአመፅ ጠላቸው ነውና ይጋቱታል። የዋሁን ገበሬ አስፈጅቼ ሕፃናትን አሳርጄ የግፍን የጭካኔን ጥግ በሰው ልጅ ላይ ልዑል በአምሳሉ በፈጠረው የሰው ልጅ ላይ በማናለብኝነት ለስልጣን ማቆያ ለዲያብሎስ ግብር ያዋሉ የዘመናችን ጉዶች ፍርዳቸው እየተከተላቸው ስለሆነ የሰሩትን ክፉ ሥራ በአስር እጥፍ ይከፍሉበታል። ጅምሩ እየታየ ነው። ወገኖቼ እግዚአብሔር ቤተሰቦች አንዳንድ ምክሮችን እንዲሁም መፈጸምና ማክበር የሚገባችሁን ልነግራችሁ ያስፈልጋልና ከዚህ በታች በትዕግስት እንድታደምጡት ገልጽላችኋለሁ። ነውርን፣ ጥፋትን፣ ስተትን እያረመ የሚጓዝ የእግዚአብሔር ቤተሰብ ነው እንጂ የሚፈለገው ነውርን እየኮተኮተ የሚያሳድግ ጥፋትን በጥፋት ላይ የሚደርብ የእግዚአብሔር ቤተሰብ ሊሆን አይቻለውምና በዚህ የእግዚአብሔር ልጆች ሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ጥንቃቄ አይጉደላችሁ። ገንዘብን በተመለከተ የምነግራችሁ ቢኖር ገንዘብ የኃጢአት ስር ነው። ገንዘብ ነው ዛሬ ብዙዎችን ከእምነታቸው አውጥቶ የዲያብሎስ ባሪያ ያደረጋቸው። ወገኖቼ እንደ አብርሃም በገንዘብ በሀብት በንብረት ላይ እናንተ ሰልጥኑበት ግዙት እንጂ ገንዘቡ አይግዛችሁ። በገንዘባችሁ ጽድቅን እንጂ የአመፅ መፈጸሚያ አታድርጉት። እግዚአብሔር ከሰጣችሁ ይበቃችኋል ብሎ ካከናወነላችሁ በእጃችሁ ከምትገኘው ጥቂቷ ገንዘባችሁ ውጪ የሰውን ገንዘብ አትመኙ። የወንድማችሁን ንብረት የወንድማችሁ የሆነውን የባልንጀራችሁን አትመኙ ይላል። ከአስርቱ ትእዛዛት አንዱ ይህ ነው። መንጠቅ፣ ማታለል፣ ማጭበርበር፣ ገንዘብን ለማሰብ ገንዘብን ለመጨበጥ የሚደረግ ታላቁ የኃጢአት ሩጫና ተክል ነው። ይህንን እንድታርሙ ካለም ከላያችሁ በፍጥነት እንድታስወግዱት አብዝቼ መክራችኋለሁ። ወገኖቼ ገንዘብ ያላጠፋው የለም። ለሁለት ጌቶች መገዛት አትችሉም ይላል የእግዚአብሔር ቃል። ወይ ለመድኃኔ ዓለም ወይም ለገንዘብ ነው መገዛት የምትችሉት። ዓለምም እንደምታዩት እንደምትሰሙት እናንተም የሚፈትነው ገንዘብ ነው። ገንዘብ የኃጢአት ስር ሲባል ገንዘብ ወደ ምንዝርና
جنزب وده شكاني وده ما تعلل وده نتكيا وده تأبي تلو يمينا دا قطر عند يديابلوس مساريانو عالمه اللو يتشنفو لسقاو قبيا جنزب وانو أسفل لاجي مساريا بمونو وده سو سيروتنو كلهم سو جنزب انجبتو يميشاون سقاي في اللاغوتو لما مولات كمانيا ليترا الروج اولو لزينو ወገኖቼ የልዑልም የድንግልም ቤተሰቦች ዛሬ በኢትዮጵያ ዓለም ብርሃን የተሰባሰባችሁ ወንድሞቻችን አባት እናቶቻችን እንዲሁም ልጆቻችን ገንዘብን በተመለከተ ጥንቃቄ እንዲኖራችሁ ያስፈልጋልና ተጠንቀቁ። ውሃ ሲወስድ አሳስቆ ነውና ገንዘብም ሲሰለጥንባችሁ ቀስ በቀስ ያለ ነውና አስተውሉ ተጠንቀቁ። እኛ ስለ ገንዘብ እስካሁን የሰጠነው መግለጫ የለም። ደግሜ ነግራችኋለሁ እኛ ስለ ገንዘብ እስካሁን የሰጠነው መግለጫ የለም። ገንዘብን በስማችን እንዲሰበሰብ አላዘዝንም። በፍጹም አላዘዝንም። በማንም ወገን ላይ ልንከብድ አንፈልግም። እርግጥ ገንዘብ ለሥራችን ሳያስፈልገን ቀርቶ አይደለም። ይሁንና መድሃኔ ዓለም ድንግል በሰጠን ድንግልም በበረከተችልን በትንሿ ገንዘብ እንደክም ዘንድ ስለወደድን በዚህ መልክ መጣን እንጂ የእግዚአብሔርን ቤተሰቦች በገንዘብ ምክንያት እንዲጨነቁና እንዲጠበቡ አንሻም አላደረግንም አንፈልግም። በርግጥ ስራው እየሰፋ በመሄዱ ወደፊት ጊዜውና ወቅቱ አገልግሎቱም ሲያስገድደን ወገኖች ሲያስገድደን ስራው ከፊት እየበዛ እኛ ደግሞ እየጃጠረን ስንሄድ የግድ ስራው ለማከናወን ገንዘብ የሚያግዘን ከሆነ መግለጫ አውጥተን በግልጽና ለምንና በምን ምክንያት እንደሚያስፈልገን ገልጠን እንጠይቅ ይሆናል። ወገኖቼ ዛሬ ቤተክርስቲያንን ሌቦች፣ ነጣቂዎች፣ ተሐድሶ ቅባት፣ መናፍቅ፣ ካቶሊክ፣ የመንግስት ሰላ፣ የተለያየ ዲያብሎስ አጀንዳ የተሸከሙ ምን ያህል እያፈረሷት እንዳሉ ስለምታውቁት ግልጽ ነው። መሰረቱ እዚህ ድረስ ያመጣቸው ደግሞ ገንዘብ ነው፣ ምኞት ነው፣ የክፋት ምኞት ነው። ዘረኞች አለ ሀፍረት የተዋህዶ ቤታችንን ካህናት እስከ ስር ተብትበው ይዘዋታል። ከፊት ያመኑበት ዘረኝነት ይሁን እንጂ ዋናው የሚነዳቸው አሁንም ከበስተኋላቸው ያለው ገንዘብ ነው። እንደማትነጥፍ ጥገት የኢትዮጵያ ኦርቶዶክስ ቤተክርስቲያንን አደርጋዋታል። ዘረፋ ነው፣ ቤት መገንባት ነው፣ ፎቅ መስራት ነው፣ ውድ መኪና ማሽከርከር ነው። የዛሬው መነኩሴ አባቶቻችን እያደረጉ ያሉት ይህ ነው። ያሳዝናል። ደክመው ለፍተው ጥረው ለጥፋት ይሄዱ። እቹ እግዚአብሔር ዛሬ ፍርዷን እያወጣባት ያለችው ክፉ ድርጅት እኛንም ስታሰቃየ ነበረች ህዋት የምትባል ቡድን እዚች አገራችን ላይ ለጥፋት ስትሰማራና ድል ተሰጥቷት በእግዚአብሔር ህዝብም በሰውም ህዝብ ዘር ላይ በተለይ በኢትዮጵያ ምድር ፈንጭታበት በነበረች ጊዜ ተከለቻቸው የራሷ ጉዳይ ፈጻሚዎች በራሷ ሐሳብና መንፈስ ያነጸቻቸው ጳጳስነን ብለው የተሾሙ ጎረምሳ ጳጳሳት የነውር ባለቤቶች ዛሬ ካባው ቢሸፍናቸው ስራቸው ደግሞ በግልጽ እየታየ እየወጣ ይታያል። ጠፍተዋል። 2012 ጥር የወጣው
دبدابي عندو سلبيتا كنات يتصعف نبر فرداتشو تغلطو اللاتشو ليليت عند تصعف اللاتشو تغلطو يدبدابي كوتا عمت هونوتال وغنو چه غنزب اندهن اكزيابيرن مسو كي لبت اوتوتو لطفاتي دار رقوال كبعتو كزقا بطلو يوطوال غنزب مدفونو كسو قطلو دمو ليلا نيوات في دمو منزرنانو منزرنام غنزب انتنترو سوي ميمتانو غنزب ستا غنيو ودا غنزب فكر ستا زنبلو لسقاچو ماس دسچا ميونون نگر هلو مقزات سلمتجلو سقاچو يابطال سقاچو يقول المسال نفساچو تقاچچا لچ منفسا يوتاچو يدكمال سقاسي عدق دقمو وديث نمي غفاو بما جمريا لمنزرنا نمي غفاو كمنزرنا قطلو دمو ودا تلايو يتفات عينو توجي غفال ودا تبيت ودا كفات ودا تنقل ودا زهولو يمراجوال يهات يهات سرنو ماغرنو يتبالو لزين زي جنزبن بتملكتا كلهم يكزيابير بيتسف من ماكرو تنكاك ياركو لتقوهام مماكرتنا مراروج لصوام هبرات هبالاتنا مريوج عبزيكي مكراجو مماكراجو جنزب اندائي غزاجو باريوم اندائي درغاجو تتنقى قبت او قبت بنياس ماننم يتقوهام مماكرت اقل غينا مرار ገንዘብ እንዳይሰበስብ በጥብቅ እናስጠነቅቃለን በእኛስም ይህ እንዳይደረግ ነው አሁንም ደግሜ የምነግራችሁ በራሳችሁ ፈቃድ በራሳችሁ ሐሳብ ወቅቱን ተመልክታችሁ ስለመጪው ሁኔታ ለመጠንቀቅና ዝግጅት ለማድረግ ብትጥሩ በእኛ ዘንድ ተቃውሞ የለንም ይህንንም ስታደርጉ በመግባባት አመናችሁበት በጋራ በፍቅርና በርግጥም ለበጎ ለመልካም ሥራ ለመዋል መሆን አለበት በግልጽም የሚከናወን መሆን አለበት እኛ የምንመክራችሁ በኢትዮጵያ ለምብራናይ መንግስት ስም አለኛ ፈቃድና ውቅና በእኛ ስም ገንዘብ አትሰብስቡ አትጠይቁ ብቻ ነው ያለው በራሳችሁ ፈቃድ በራሳችሁ ወጥን ለበጎ አላማ ሁሉም አምኖበት በጋራ ለምታደርጉት እኛ መልካም ነው በርቱ እንላለን እንጂ ሌላ የምንለው የለም ምክንያቱም ብትጀምሩትም ብትጨርሱትም ኃላፊነቱ የናንተ ነውና ወደፊት ግን በኢትዮጵያ ለምብራናይ መንግስት መግለጫ በሚሰጥ መመሪያ ገንዘብ እንዴት እንደሚሰበሰብ ከነ ምክንያቱ እንገልጻለን እስከዚያው ግን አባቶች ገንዘብ እንዲሰበሰብ አላዘዙምና እኛም ይሄንን ነው የምንገልጽላችሁ ተማምናችሁ ታምናችሁ የሰበሰባችሁትን ገንዘብ ላሰባችሁበት በተለይም በጠረጋው ወቅት በቁጣው ወቅት በጥፋቱ ወቅት ዛሬ ምልክቱን በመታዩበት ራብ ቸን ችግርን በሽታን ማጣት እንግልትን መጠለያን ሁሉ ሁሉ ለመቋቋም እንዲያግዝ መደረግ እንዳለበት ከተስማማችሁ በማንኛውም ሰበብና ብልሃት ወይም ዘዴ ገንዘብ ለራሳችሁ ሳታደርጉ ላቀዳችሁት አላማ ብቻ አንዲትም ሳንቲም ወደኪሳችሁ ሳትወስዱ ልታውሉት ይገባል አያጓጓችሁ ነገ ሁሉን ከመትጠብቁትና ከመትሹት በላይ ታገኙታላችሁ ለመሻገር ያብቃ እንጂ ምን ችግር አለ ወገኖች የተመዘገባችሁ ሁሉ
በአንደኛውም ዙር በሁለተኛውም ዙር መታወቂያ የወሰዳችሁም ሆነ ያልወሰዳችሁ ልብ ብላችሁ አስተውሉ። መንፈሳዊ አሰራርና ምግባር እንደ ሥጋው አሰራር የሚፈጸም አይደለም። በሚታይ በሚጨበጥ በሚዳሰስ በሳይንስ አምኖ መኖር ማለት የሥጋው ዓለም ያመጣው አካሄድ ነው። ይህም ሁሌ የምታዩት ሰው ሁሉ የሚኖርበት የሚሮጥበት ነው። እናንተም በዚያው ያለፋችሁ ናችሁ። የእምነት ጉዞ ግን ይለያል ወገኖቼ። እምነት ከዚህ የሚያገናኘው ነገር የለምና የእምነት ሰው ዛሬ የማይታየውን የማይገመተውን ይሆናልም የማይባለውን ሉል ያደርገዋል ይፈጽመዋል ብሎ ማመን ነው መታመን ነው። ሉል ያየ ማንም የለም። በእምነት ያዩ የፈለጉትም የወደዱትም አይተዋል። በሚገባ አይተውታል፣ አግኝተውታል፣ ተናግሯቸዋል፣ መክሯቸዋል፣ አስተምሯቸዋል። ቃሉን እንደሚፈጽም ቃል ኪዳንም ሰጥቷቸዋል። ኢትዮጵያ ዓለም ብርሃን መልእክታትም ምስክርነትም ትምህርትም ሁሉም ያስጨበጠው ይህንን የእምነት አካሄድ ነው። በመሆኑም ጅምራችሁ መልካም የሆነ ወገኖቼ ሁሉ በአንደኛ ደረጃ የተመዘገባችሁ ወገኖቼ እድላችሁ በጣም ጥሩ ነው። እናንተ ሳታውቁት ሳትረዱት ያገኛችሁት ነው። ብዙ ሰው ማስጠለል ማዳን ትችላላችሁ። ይህ ደግሞ ትልቅ እድል ነው። እነማንን ነው የምታስጠልሉት? ይህ ነው ደግሞ ዋናው ትልቁ ቁም ነገርና ወሳኙ ነጥብ ይሄ ነው። የቃል ኪዳኑን ሰንደቅ የኢትዮጵያን ባንዲራችንን አረንጓዴ ቢጫ ቀይ በደጃችሁ ስትጥለጥፉ ከስሩ ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ ብላችሁ ከዛም የተመዘገባችሁበትን ቁጥርና ስማችሁን ስታሰፍሩ ቤታችሁ ከቀሳፊው መላእክት ይጠበቃል። ወይም መልአከ ሞት በእስራኤል ዘመን እንደሆነው ሁሉ ደጃችሁን የተሰቀለውን ምልክት በማየት ያልፋል። ይህ ነው እውነቱ። ይህ ነው መዳኛው መንገድ እውነቱ። ይህ ብቻ ነው። ማናችሁ እዛ ውስጥ ያላችሁት እነማናችሁ? እግዚአብሔር ያውቃችኋል። ምልክቱንም በእምነት አስቀምጣችኋል። መልአከ ሞትም ትእዛዙ ነውና በትእዛዙ መሰረት ያን ቤት ያልፋል። ከዚህ ውጪ ግን ዘመድ አዝማድ ስለሆነ ጓደኛ ስለሆነ እምነቱን ተዋህዶ መሆኑን ሳታጣሩ ዝም ብላችሁ ብትሰበስቡ ጉዳት አለው። ትልቅ ጉዳት አለው። በተለይ መናፍቅ ካቶሊክ ተሐድሶ ቅባት ጸጋ ዋቂ ፈታ ዘረኛ መጠንቋይ መተተኛ አምልኮ ባዕድ የሚከተል ፍጹምም እምነትም የሌለው አክራሪ እስላምም እንዲሁ ካስጠለላችሁ እነሱም አይድኑም፣ እናንተም ቅጣት ይመጣባችኋልና ከድፍረት ኃጢአት ልትቆጠቡ ይገባል። በዚህ አጋጣሚ
لأكرار إسلامو جاند ماساس بونا قرال أكرار إسلامنا نمي متكتلو نجبين يونم يتلم دوم إسلامنا چون ميزا چون متكتلو ينان تا قداي من عالباتم ياسرام مستامت تغيست كيزيو مابكاو درسوال لنا فتناچو كفيتاچو يكرچاچو غيزي اندور ويم هولتور مات مولا لتون سلمتچيل نسها غبتاچو راساچون ود توارد اورتودوكس امنت متلل كچالاچو ملكام تاملطالاچو اي بلاچو منما نونم بلاچو እዛው ተመሳስላችሁ እመትገፉ ከሆነ ግን ከመናፍቅ ያልተለየ እጣ ይጠብቃችኋል 15 ዓመት በትግስት ተጠብቃችኋል ይህ አዲስ ምክሬ ነው በቅቷል በኢትዮጵያ ምድርም በመላው ዓለምም ያላችሁ ሁሉ ደግሜ ነግራችኋለሁ የእስልምና እምነት ተከታይ ይሆናችሁ በሙሉ ጊዜያችሁ የመጠበቂያችሁ ጊዜ ሁሉ ተጠናቋል ምን ይከተላል ወደፊትም ሰሙት ስለሆነ ዛሬ እቺን አጭር ምክር በዚሁ ሰበብ ገልጽላችኋለሁ መታወቂያ የምትጠብቁ ወገኖች በቶሎ ስለማን ጀምር ታገሱን ላለን የሚመጣውን ትዛዝ በትግስት መጠበቅ መታወቂያ ለማገልገል እናገለግላለን ብላችሁ በህሊናችሁ ወሰናችሁ ሰዎች ናችሁ መታወቂያን መጠበቅ ያለባችሁ እናያቱም ደግሞ ከዚህ ቀደም የተሰጠው መታወቂያ በአግባቡ ለመدرسው ማጣራት ስላለበት ነው ልብ በትሉ የሚገባው ደግሞ መታወቂያው የሚያገለግለው አሁንም ደግሜ ላለው አገልግሎት ለመስጠት ብቻ መሆኑን ተረዱ ለመዳኑማ ተመዝግባችኋል ያመናችሁም ናችሁ ቁጥርም ወስዳችኋል የታዘዘውን ምልክት በአግባቡ ማድረግ ብቻ ይህ በቂ ነው ለመዳኑ ወደፊት ስለ ገንዘብ ሆነ የተለያዩ ስራዎችን ለመስራት ጊዜው ሲጠይቅ ሲያስገድድ ለዚህ ስራ የሚያገለግሉ ወገኖች አገልጋዮች በእኛው አጠገብ ሆነው ከኛው ወገኖች ጋራ በከፍተኛ ኃላፊነት የሚያገለግሉንን ከተጓህ መማከርተም ሆነ ከአመራሮች እንዲሁም ከጽዋ ማህበራት በታማኝነታቸው በእምነታቸው ጽናት በተዋህዶ ኦርቶዶክስ የጸኑ ስለመሆናቸው በጥቅሉ ያለነውርና ነቀፋ ያሉትን በእግዚአብሔር መንፈስ ቅዱስና በድንግል ምርጫ እንዲመረጡና እንዲመሰረቱ የሚደረግ ይሆናል ለ አገልግሎት ክፉ ሰዓት ክፉ ወቅት ኃይለኛ ቅጣት በሚፈስበት ጊዜ ከኛም ጋር ተባብረው አስፈላጊውን ዝግጅትም አስፈላጊውን አገልግሎትም በማስተባበር የሚያገለግሉ ይሆናሉ እዚህም ላይ እናንተ የሊና ዝግጅት አድርጉ ለዚህ መልካሞቹን እግዚአብሔር ወደፊት እንዲያመጣቸው ፈቃዱ ይሁንልን ወገኖቼ ቱጋማ ማከርት አማራሮች አባሎች በጽዋ ማህበራት የምትሳተፉ ሁሉ በውስጣችሁ የሰረጉ መናፍቅ ካቶሊክ ዋቄ ፈታ የነዚሁ ወላጅ ሆኑ ጸጋ ቅባት አክራሪ ሰላም ዘረኛ በምንም መንገድ ከጉያችሁ ከጉባኤያችሁ
እንዳይገኙ ጸሎታችሁ ዝክራችሁ ሁሉ ዋጋ የሚኖረው የሚሰማውም በውስጣችሁ ያሉ ተመሳስለው ለመጓዝ የሚጠሩትን የነውርና የጥፋት ባለቤቶች ማስወገድ ግድ ይወላልና ይህንንም እመክራችኋለሁ። ሰላዮች የደህንነት ሰዎች ከተለያየ ተቋምና ድርጅቶች በመንግስትም በሌሎችም መንግስታት ተደግፋችሁ የእግዚአብሔርን ሕዝብ ልታውቁ ልታሰናክሉ መለያየትን ጥርጣሬን ለምታሰፍኑ ለዚህም ዓላማ የሰረጻችሁ የቅጣቱ ሰለባ ከመሆናችሁ በፊት ወይ ውጡ ወይም በትክክለኛ ደግሞ እውነትን ባለው በሚጨበጥ በእግዚአብሔርም በሚረጋገጥ የንስሐ መንገድ ወደ እውነት ተመለሱ። ይባይሆን በጥፋታችሁ ከገፋችሁ ግን ቅጣቱ የማይመለስና ለሌላውም አስተማሪ የሚሆን ከባድም እንደሚሆን እንድትረዱ እወዳለሁ። እንግዲህ ወገኖች የልዑልም የድንግልም ቤተሰቦች እንግዲህ ይህ ወቅት በብርቱ የሚፈትን ወቅት ነው። በጾም በጸሎት እርስ በእርስ በጸሎትም በመጾምም ወቅቱን ማሳለፍ ያስፈልጋል። ተሰባሰቡ፣ የንስሐ ህይወት ይኑራችሁ። የመረጣችሁን የወደዳችሁን ለክብር ያዘጋጃችሁን መድኃኔ ዓለም አባታችሁን የአብርሃሙ ሥላሴን ድንግል እናታችንን ከልብ ውደዱ። በእንባና በፍቅር ስለ ፍቅራቸው አመስግኗቸው፣ አክብሯቸው። እናንተ ለዚህ ሁሉ አላሰባችሁ፣ እነሱ ግን ወደው መርጠው ለክብር አሰቧችሁ። ታዲያ ብታመሰግኑ በከልባችሁስ በእንባችሁ እነሱን ብታከብሩ ምን ይቀንስባችኋል? እነሱ አብዝተው ሲወዷችሁ እናንተ ደግሞ ከዛም በላይ አብዝታችሁ ልትወዷችሁ አይገባምን? ስማቸውን ቀድሱ። እናንተን ለመራዳት ሌት ተቀን የሚተጉትን ቅዱሳን ሊቃነ መላእክትም አክብሩ፣ አመስግኑ። ስለዚህ ለምትወደደው በእግዚአብሔር ፊት ስለከበረችው ተዋህዶ ኦርቶዶክስ ሕይወታቸውን በሰማዕትነት ላሳለፉት እንደ ሰማዕቱ ጊዮርጊስ፣ እንደ ሰማዕቱ አርሴማ፣ እንደ ሰማዕቱ ቆርቆሪዎስ እንዲሁም እጅግ ብዙ ሰማዕታትን አክብሯቸው፣ በረከታቸውን አግኙ። እነሱም በማሰብ በስማቸው በመዘከር የቃል ኪዳናቸውን በረከት ተሳታፊ ሁኑ። ብዙን ጊዜ በልማድ ብቻ ስለምንጓዝ ሕይወት ደረቅ መልካም የማይመነጭባት ታካች እንዳትሆን በጸሎታችሁ በጾማችሁ ሁሉ ላይ ስለ ልዑል ፍቅር ስለ ድንግል ፍቅር የሚፈስ እንባ ይኑረው። ሕይወታችሁ ሕይወት ያለው የሚንቀሳቀስ የሚታይ ለሌላውም የሚተርፍ ይሆናል። በምግባር ሲታገስ ምንም አይነት ምንም ይፈጸም በአገሪቱም በዓለምም ምንም አይነት ውክት አይነሳ፣ እሳትም ይንቀልቀል፣ ከምድርም እሳት ይፍላ፣ ከሰማይም ይዝነብ፣ ምንም ይምጣ ምንም፣ እናንተ መናወጽ አይገባችሁ። የመጣው ለእናንተ አይደል፣ የመጣው እግዚአብሔርን ለናቁ፣ ፈቃዱን ላቃለሉ፣ ምክርን ለጣሉ፣ ነውርን ላነገሱ ለክፎች የዘመኑ ሰዎች ሁሉ ነው። ምኞትን አታብዙ። ምኞት ወደ ገንዘብ መውደድ ከዚያም ኃጢአትን ለመፈጸም ድፍረትን የሚያላብስ ነፍስን አቀጭጮ ስጋን የሚያጎድል የሚያጎለምስ ስጋን የሚያጎለምስ ነውና በጠቅላላው የቅድስና ሕይወት በልማድ ጉዞ ሳይሆን በመሆን በእውነተኛ መታመንና በመንፈስ የሚጨብጡት የልዑል የፍቅር ፈቃድ ነው።
ህይወትን ከሚያጎናጽፍ ነፍስን ህይወትን ከሚያጎድፍ ነፍስን ከሚያቀጭጭ ኃጢአት ራሳችሁን አርቁ። እንግዲህ ወገኖቼ የእግዚአብሔርም የድንግልም ቤተሰቦች የአስራ አምስት ዓመት ጉዞ በውስጡ ብዙ እጅግ ውጣ ውረዶች፣ ፈተናዎች፣ ውጊያዎች ያለፉበት ዘመን ነበር። በእግዚአብሔር የሚታመን ሕዝብ በመረዳዳት ወይም በወደዳት ተዋህዶ ኦርቶዶክስ በፍቅርና በጽናት በመታመን የሚመላለስባት አትራፊ ናት። ወገኖቼ ቀጣይ ጉዟችን ብዙ የልዑልን እርምጃዎች የምናይበት እኛ የምንታወክበት አይደለም፣ የምናይበት። ክፉዎች ግን እንደ ዘለሉ እንደ ፈነጠዙ የማይኖሩበት፣ ምናልባትም በፍጥነት ቶሎ ቶሎ የሚሰናበቱበት፣ ወደማይቀረው ወደሚነጋው የብርሃን ቀናችን የምንደርስበት እንደሚሆን ይገልጽላችሁ ወዳሉ። የእግዚአብሔር ጸጋና ቸርነት በነገር ሁሉ ማስተዋልን ይስጣችሁ። ድንግል ትባርካችሁ። ኃጢአታችሁን በንስሐ የገለጣችሁትን የተሰወረውንም የተገለጠውንም ሁሉ ጥፋት መድኃኔ ዓለም በምሕረቱ ይክደንላችሁ። አሜን። የአብርሃሙ ሥላሴ ስሙ ይባረክ። ድንግል እናቴ ስሟ ይባረክ። የተጉ ሊቃነ መላእክትም ስማቸው ይባረክ። በቸር ያገናኘን። አሜን።